ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ የማዕድ ኤሳት ዝግጅት ተከታታዮች እንደምን አላችሁ እንደምን ሰምታችኋል በየሳምንቱ በዚህ ሰዓት ከዚህ ከአምስተርዳም ስቱዲዮ የሚተላለፈው ማዕድ ኤሳት ዝግጅታችን አሁን ይጀምራል በተከታዩ ሙዚቃ አብረን እንድንቆይ ጋበዝናችሁ የዛሬው ፕሮግራማችን ሙሉ ለሙሉ የሚያተኩረው ጠቅላይ ሚኒስትር አብይ አህመድ በጀርመን የነበራቸውን ቆይታ በተመለከተ ይሆናል። ርዕሱ ከአምስተርዳም በርሊን ደርሶ መልስ በሚል የተዘጋጀ ነው። ያዘጋጀው ደግሞ ደረጀ ሀብቶልድ ነው። እንግዲህ ወደ ፕሮግራሙ ከመግባታችን በፊት ገሊላ አንቺም አይቼሻለሁ እዚያው ፍራንክፉርት ላይ አግኝቼሻለሁና ወደ ስቱትጋርት መሰለኝ ሄድሽውና እስኪ ለምን እንደነበር ሄድሽው ምን አደረግሽ እንዴት ነበር ባለፈው ሳምንት? ልክ ነው። የግል ጉዳይ ነበርኝ ወደ ስቱትጋርት ያሉ ጓደኞቼ ልጎበኝ መጀመሪያ ሄድኩኝ። ከዛም ቀደም ብሎ የጠቅላይ ሚኒስትሩን መምጣት ሰምቼ ስለነበር ከስቱትጋርት ነው እንግዲህ ወደ ፍራንክፉርት ሄድኩት። ቆንጆ ጊዜ ነበር። እንግዲህ በዛ ከተማ ወደ ፍራንክፉርት ከመሄዱ ኢትዮጵያን ወገኖች ባብዛኛው እህቶች ጋር ነው አብሬ ሄድኩት። በጣም በጣም ደስ የሚል ጉዞ ነው ያደረግነው። በዚህ አጋጣሚ በባስ ውስጥ የነበሩ ልጆችን በአጠቃላይ የነበሩትን ማመስገን ፈልጋለሁ። እነ ሄኖክ፣ እነ ራሄል፣ እነ ዝይን፣ ሌሎችም እነ አስቴር፣ እነ ናኒ የሚባሉ ልጆች። ከዛም በኋላ ወደዛው ከተማ ተመልሼ ቆንጆ ጊዜ ያሳልፈናል። አንድ ማሳያ ነው እንግዲህ አንተ ስላልዳሰስከው አንድ ማሳያ ነው የሚሆነው። ከየከተማው የሄዱ ኢትዮጵያውያኖች ያንን ድጋፍ ለማድረግ የሄዱ ኢትዮጵያውያኖች በምን አይነት ሁኔታ እንደሄዱ አንድ ማሳያ ይሆናል። በጣም ብዙዎቹ የኢትዮጵያን ሰንደቅ ይዘው ኢትዮጵያዊነትን የሚገልጹ ዘፈኖች እየተዘፈኑ አገልግል ሁሉ አስረው አገልግል በትክክል አገልግል አየውዛ በጣም ደስ ይል ነበር። እኔም ጥሩ ጊዜ ነው ያሳለፍኩት። በዚህ አጋጣሚ በጣም አመሰግናችኋለሁ ለልወዳል። አጋጣሚ እንደዚህ ላይቭ ፕሮግራሙን እየቀረጽኩ ነበር ወደዛው ደናን ተመጣና እንደድገት ኮኔ ገባሹ እንደዚህ ያልኩ ስመጣ እንዴ ገይዳናት አልኩሽና በጣም በልዩ ስሜት ውስጥ ሆነሽ ነበር ያየሁሽ። እንደ ሌሎች ኢትዮጵያውያን ሁሉ ደስታሽን ስሜትሽን ድጋፍሽን እየገለጽሽ ነበር። ግን አንድ ቅሬታም ነበር ገይዳ እኮ ነበር ዝግጅቱ ላይና እንደውም ከነዛ ቅሬታ ደርሶባቸዋል ብዬ ስነግርሽ እኔም እዚህ አይነት ነገር አጋጥሞኛል ብለሽኛል። በተለይ ከባንዲራ ጋር በተያዘ ማለት ነው። እንዳልኩህ በዛ ባስ ውስጥ የነበሩ ልጆች እንደ ማስታወሻ ነው እንደውም አንዷ አይሰጠችኝ ኢትዮጵያን ሰንደቅ አድርገን ነው ሄድን። በሩ ላይ ፍተሻ ሲደረግ አይገባባል እንደውም እንደዚህ ለሸፋፈነው ሞከርኩኝ አይቻልም አሉ። በርግጥ ፈታሾቹ ነጮች ናቸው። አብረውኝ የነበሩትም ልጆች ነበሩ። ብዙዎቹ ስሜታቸው ተነክቷል ለምን ምናምን የሚሉ ነገሮች ነበሩ። ግን ዝም ብዬ ሳስበውም ከእንደዚህ አይነት ጥቃቅን ነገሮች የሄድንበት አላማ ያለው መንፈስ ይበልጣልና ያው ስሜቱን ዋጣ አርገ ትገባለህ። ውስጥም ከገባው በኋላ ባካቹ አንድ ሁለት ያዙትን ባካቹ ያው ደስ ይላል። ኢትዮጵያ ሰንደቅ ሁሌ ምጃችን ምላ ያለ ሁሌ ልባችን ውስጥም አለ። ግን እዛ ቦታ ላይ ስትሆን አንተም እንዲኖር ትፈልጋለህ። ከዛ ካሉ ልጆች በኃይሉ የሚባል ልጅ አለ ቴዎድሮስ ራይ ላይ ይሰራል ልጅ ባጋታሚ ከሱ ጎን ነበርኩ። የኢሳት ሰፖርተርም ነው። የኢሳትን አርማ አርጉ ነበረ። በዛም ነው ለየው በኃይሉ ባክን ሰጠኝ አልኩት። እሱ በዛ ቆየ የራሱ እሱ ባዶ ሆነ የሱን ያንገል ልብስ ሰጠኝ እና በዛ አለፈና ደስ አይልም በርግጥ ሳስበው ሆን ተብሎ ሊሆን ይችላል ወይም ደግሞ መግባባት በማጣትም ሊሆን ይችላል። ግን ድርጊቱ በእኔም ላይ ደርሷል። እውነት ነው። ትክክል ነው። በርካታ ሰዎች ቅሬታ አቅርበዋል። እስካሁንም ቀጥሏል። ምናልባት አሁን በሚቀጥለው ዝግጅትም ላይ ከአምስተርዳም በርሊን ደርሶ መልስ እርግጥ እንዳልሽው ትልቁን ለመዳሰስ ነው የሞከርኩት። ቢሆንም ግን እንደዚህ አይነት ነገሮች መስተካከልም ስለሚኖርባቸው ይሄንንም ለማካተት ሞክረናል። አዎ በጣም ጥሩ። ካነሳነውም አይቀር ኢቭን በዝግጅቱ ላይ የነበረው የካሜራው አንግል በአብዛኛው ሁሉንም በየቦታዎችን ጠቅላላ ያካተተ አለመሆኑ እንግዲህ ያንን ያዘጋጁት የሚዲያው ሰዎችም እንደው ቢቻል እኛም የሚዲያ ሰዎችና በተቻለ ሁሉ የሚታዩ ነገሮችን ያካተተ የሁሉንም ስሜት ያካተተ ቢሆን ይመረጣል። የዛ አይነት ድክመትም አይቻለው
ብዙዎችም እዛ ጋር ቅሬታ ያሰሙ ነበር። ፐርሰናሊም የነገሩኝ ኦፍኮርስ አንተ ነበርክ ስራ ግዴታ ላይ የነበርከው ባጁንም ተቀበለ ውስጥ የገባው እንደ አንድ ታዳሚ ነው እኔ የተገኘሁት። ግን ያው ሚዲያው ላይ የሚያቆን ሰዎች ለምንድን ነው እኛ አልተቀረጽንም? ለምን የዚህ አካባቢ አልታዩ ልጆቻችን እንደዚህ? አዎ ልጆቻችንን በኢትዮጵያ ሰንደቅ አስበመተን ትግስት ከመስተር ተምራሱ ስትነበር ለምን ልጇ በደንብ ሰንደቁን ተሰርታ አስባበት ነው የመጡትና ነገ ያንን አይነት ተሳትፎ ላይ ያለ ፊልማቸው ልጆች በተለይ ታዳጊዎች ሲመለከቱት ለሀገራቸው ያለው ስሜት ይጨምራል። በእንደዚህ አይነት ቦታዎች ላይ የመገኘት ስሜታቸው ይጨምራልና ያንን ሁሉንም ያካተተ ቀረጻዎች ቢደረጉ ጥሩ ነው ብዬ አስባለሁ። አንድም አንተ ደግሞ የሆነች ቀለል ያለች አደጋ ደርሰ እዛ ጋር ደረጃ የሆነ ነገር አድርገው ብለውኝ ነበር። ሲያጠራ አድርገው ንገረኝ። አዎ እየቀረጽኩ ነበረ እንዳልሽ ነው ይሄድ ነው ፖዲየሙ ላይ ያው በግድ ገብተናል። ተማክተን ሌሎች ከመንግስት ጋዜጠኞች ውጭ አትገቡ ተብሎ ማለት ነው። በኋላ በአንዳንድ ዱካኖች ድጋፍና ምናምን ተቀርፎ ገባን። ግን ከዛ ሆነን ከዙም መቅረጽ እኮ ይቻላል። ዙም እዛ አድርገው ሰው ግን አልች እንዳልች ስክሪኑ ላይ ያለውን እያየት ተበሳጭ ነው። ሰው በአንድ ሳይት ላይ ያነጣጠረ ነው ቀረጻው ስክሪኑ መድረኩ ላይ ያለውና ቢያንስ ሰዓቶች መታችሁ ለምን እንደዚህ አትቀርጹንም የሚል ቁጣ ሲመጣ እስኪ በሚል ወደ መድረኩ መጣ ሆነ። መድረኩ መጣ ሆነ ተናደርኩ። አጋጣሚ ደግሞ ሌሎች ሰዎች ግን ካሜራዎች ነበሩ በዚህ ተደርድረው። እንግዲህ እኔ ስሜት ውስጥ ስገባ ታውቂኛለሽ በዚህ ላይ ቀጠን ያልከነ? አዎ ቀጠን ያልከኝ። ልክ ስመለከታቸው አንዳንድ ሰዎች በጣም ኃይለኛ ስሜት ውስጥ ገብተው ምናምን ሳያቸው ምን እንዳላ ጠገብ ያላቀለ ያው ካሜራማንም ባልሆን ትንሽ መቅረጽ መከራደው ነው። ከዚህ ያለውን በቃ ላይም የሆኑ ሰዎችን ለማስገባት ሳደርግ ያው እንግዲህ እንዳያችሁት ካሜራ ወደ ኋላ ገፍቼ ጣልኩ የሌሎችን ካሜራ። እርግጥ ካሜራው አልተሰበረም። ሰዎቹ የሆነ ማቀፊያው ምናምኑ መያዣው የተሰበረው። ግን ከሁሉ በላይ ከዛ በላይ ኢቭን ካሜራው እንኳ ቢሰበር እኔ ያዘንኩት የልጆቹን ስራ አበላሸሁባቸው። ለምን በራሴ እኔ እየቀረጽኩ ቢበላሽብኝ የሚፈጠረው ስሜት እንዴት እንደሚሆን ስለማውቀው በዛ ተሰማኝ። ልጆቹን መግባባት ነበረው ግን እንዴት? ምክንያቱም በዛ አካባቢ የነበሩት የስራ ባልደረባሽ እንትን ምናምን ብዬ ነበር። እንዴ ነው ግን በኋላ እንግዲህ ኦፍ ማይክም ስናወራው እንደው ነገር ውስጥ እንትን ነገር ነው። አንዳንድ ሰው ግን እንዴት ሪአክት እንደሚያደርግ ደግሞ አንዳንድ ሰው እንደዚህ ነገር ያጋጥማል። ግን ትሪት ለማድረግ ሞክሬያለሁ ነገሮችን። እንዳልሽው እዚህ ሁሉ ደረጃ ላይ የተደረሰው እንኳ ለምንድን ነው ኢትዮጵያውያኖች በብጣም እዛ ይገቡ አልተቀረጽንም? ኑ ወደዛ ወርዳችሁ መታችሁ ሰዓቶች እንኳ ቢያስቀረጹ ቅድም አንቺ እንዳልሽ ነው እየቀረጽኩ አንዴ አንዷ አይተሽ እንደሆነ ሌላ ነገር የቀረስኩ ገባች ካሜራ ውስጥ የገባችው እንደዚህም በኋ መጥቷል። ምን ተገራታትሯል ተቃውሞ ነው የምናደርገው ይሄንን ድገ ምናምን አለችኝ። በምኑ ተበሳጭታ በመድረኩ ላይ የሚቀረጸው ስክሪን ላይ ያደረገው አድሎ ተፈጽሟል። ስክሪን ላይ የሚታየው እኛ ይሄን አካባቢ እንዳ የሚያስጠላ ነገር ነበር። የኦነግ ባንዲራ ያዙ በአንድ ወገን፣ የኢትዮጵያ ባንዲራ ያዙ በአንድ ወገን ስለነበረ መቀያየት አለ። ግን የሆነ ቦታ ላይ ጎላ ብሏል። ግን ሁለቱም ጋር ደግሞ በጣም የሚገርም ነገር ነው ያስተዋልኩት። ስክሪኑ እዛ ላይ ስላተኮረ በዚህኛው ሳይድ የተቀመጡት ተበሳጩ። ለዛ ነበር እና ቅረጽ የተውዬ እጄ ካሜራ ጣልኩ። አልተሰበረም ካሜራው። የዛ ያም አደጋ የተፈጠረው ለማለት ያህል ነው። ዞሮ ዞሮ እነዚህን ሁሉ ለመዳፈስ ሞክር ያለውኝ። በጣም ጥሩ። ስለዚህ የነበረው ነገር በመግባባት ተስተካክሏል። ያ ደግሞ ስራ ላይ አክሲደንት ያጋጥማል፣ ከዛም የባሱ አክሲደንቶች ያጋጥማሉ። እንግዲህ በዚህ አጋጣሚ ባለዕዳ ሆነን የመጣው ማለት ነው። ቀለል ያለ ዕዳ፣ ምንም ችግር የለም እከፍላለሁ፣ ቀላል እስከሆነ ድረስ። እንግዲህ እንደተከታተላችሁት በፍራንክፈርት የነበረኝ ትንሽ እይታን ከደሬ ጋር ተወያይተንበታል። ወደ ዋናው ፕሮግራም እናልፋለን። አብራችሁን ቆዩ። ከአምስተርዳም በርሊን ደርሶ መልስ። በዚህ ቦታ በፊታችሁ ስቆም ሀገራችን በኢኮኖሚ በልጽጋ ሰላማችን ሙሉ በሙሉ ተሟልቶ ግጭት ጠፍቶ ዴሞክራሲ ጎልብቶ ሰብአዊ መብት በላቀ ሁኔታ ተከብሮ ቢሆን ምንኛ ደስ ባለኝ ነበር። ግን አይደለም። አሁን በእጃችን ያሉን ሁለት ነገሮች ናቸው፣ ነጻነትና ተስፋ። እነዚህን ሁለቱን ይዘን በትብብርና በአንድነት ከሰራን
የምንሻት ኢትዮጵያን ከመፍጠር የሚያግደን ኃይል አይኖርም። ጠቅላይ ሚኒስትር አብይ አህመድ ባሳደፍነው ሳምንት በአውሮፓ የመጀመሪያ የሆነውን ጉዟቸውን ካደረጉባቸው ሀገራት መካከል አንዷ ጀርመን ነች። በጀርመን መራሄ መንግስት በቻንስለር አንጀላ ሜርከል ግብዣ መሰረት በኮምፓክት አፍሪካ ስብሰባ ላይ ለመሳተፍ ማክሰኞ ዕለት ከፓሪስ ተነስተው በርሊን ቴጌን አውሮፕላን ማረፊያ ሲደርሱ ስላገባባቸው የዘገባ ሽፋን ለመስጠት በደረሰን ግብዣ መሰረት ከባልደረባዬ ከኃይሉ ማሞ ጋር ማልደን እዚያው ተገኝተን ነበር። ግብዣ የደረሳቸው 3 የኦኤምኤን ጋዜጠኞችም ከእንግሊዝና ከአምስተርዳም ተጉዘው አብረውን እዚያው ተገኙ። ይሁንና ወደ 900 ኪሎ ሜትር ተጉዘን የሀገራት መሪዎች በሚስተናገዱበት አውሮፕላን ማረፊያ ደርሰን በብዙ ሙግትና በጥብቅ ፍተሻ አልፈን ወደ ውስጥ ብንዘልቅም ምክንያቱም ባላወቅነው ሁኔታ ምንም አይነት መቅረጸ ድምፅም ሆነ ካሜራም ከዚያም በላይ የሞባይል ስልክ ይዘን መግባት እንደማንችል ተነገረ። ጋዜጠኞች መሆናችንና የመጣነው የጠቅላይ ሚኒስትሩን አገባብ ሽፋን ለመስጠት ተጋብዘን እንደሆነ በመንገር አገባባቸው ለሚዲያ ዝግ ነው እንዳይባል ከጠቅላይ ሚኒስትሩ ጋር የአገር ውስጥ ጋዜጠኞች አብረዋቸው እንዳሉ በማብራራትና ያለ መቅረጸ ድምፅና ካሜራ መግባታችን ምንም ትርጉም እንደሌለው በማስረዳት ከነ ካሜራችን መግባት ይፈቀድል ዘንድ በአጽንኦት ደጋግመን ብንጠይቅም ሴኩሪቲዎቹ ፈቃደኛ ሊሆኑ አልቻሉም። ለመጨረሻ ጊዜ ያቀረብንላቸው ጥያቄ ይህ የዚህ የሚሊተሪ አውሮፕላን ማረፊያው መመሪያ ስለሆነ ነው መቅረጸ ድምፃችንን ከመከልከል አልፋችሁ ስልካችንን እንድናስቀምጥ የምታስገድዱን የሚል ነበር። ከሴኩሪቲዎቹ አንዱም ከራሳችሁ ሰዎች የተቀበልነው መመሪያ ነው ማለት መለሰት። አሁን ነገሮች እየተገደጡልን መጡ። እንዲዘግብ ጥሪ የተደረገለትን ጋዜጠኛ ካሜራና መቅረጸ ድምፅ ይዘህ አትገባም ማለት ምን ማለት ነው? አበው እንዲህ ያለ ነገር ሲገጥማቸው ነው እንዳያማጥራው እንዳይበላ ግፋው የሚሉት። በዚህ ሁኔታ ከሴኩሪቲዎቹ ጋር ስንነጋገር ጠቅላይ ሚኒስትሩና የልዑካን ቡድናቸውን የያዘው የኢትዮጵያ አየር መንገድ ንብረት የሆነው ሽንጣሙ ድሪም ላይነር ዝቅ ብሎ ለማረፍ ሲያሽኮበክብ አሻግረን በመስኮት አየነው። አንደኛው ሴኩሪቲ ካሜራችንን፣ መቅረጸ ድምፃችንን፣ ስልካችንን እናስቀምጥ ካደረገን በኋላ ጠቅላይ ሚኒስትሩን እንኳን ደህና መጡ እንል ዘንድ አውሮፕላኑ ወደሚያርፍበት ቦታ እየመራ ወሰደ። ከጀርመኑ የውጭ ጉዳይ ሚኒስቴር ባለስልጣን በስተቀር ዶክተር አብይ ለመቀበል የተዘጋጁት ኢትዮጵያን እንግዶች 4 ወይም 5 ብቻ ናቸው። ዋናው ተቀባይ የጀርመን አምባሳደሩ አቶ ኩማ ደመቅሳ ናቸው። አጠገባቸው ደርሰን ከኋላቸው ፈንጠር ብለን እንደቆምን በአይነ ሰላምታ ተለዋወጥን። እዚያው በቆሙበት ከኦኤምኤን ጋዜጠኞች ጋር በጣም ባጭሩ በኦሮምኛ ሰላምታ ተለዋወጡ። 5 ጋዜጠኞች ፈንጠር ብለን ከሽንጣሙ ድሪም ላይነር የሚወጡትን እንግዶች ስንጠብቅ ፈንጠር ብለን መጠበቃችን ብቻ አላረካቸውም መሰል ይባስ ብሎ በመካከላችን እንደ ችካር አይነት ተንቀሳቃሽ የብረት አጥር እንዲቀመጥ ተደረገ። ልብ በሉ በሴኩሪቲ በተከበበ ጥብቅ አውሮፕላን ማረፊያ ውስጥ ከአራትና አምስት የማይበልጡ እንግዳ ተቀባዮችና በደንብ ተፈትሸው የገቡ 5 ጋዜጠኞች ብቻ ባሉበት ሁኔታ ነው ለደህንነት በሚል ሽፋን ጋዜጠኞችን መግፋቱና ማሸማቀቁ የቀጠለው። ይህኔ ከኦኤምኤን ጋዜጠኞች አንዱ በጣም በመበሳጨት በቃ ተተንላቸውን ሂዳ አለ። ሁላችንም ለመሄድ ስንነሳ እነሱን ሳይሆን አብይን ማየት አለብን፣ የመጣ ነው ለአብይ እንጂ ለእነሱ አይደለም የሚል ሀሳብ ከመካከላችን ተሰነዘረ። ሁላችንም በዚህ ተስማምተን ባለንበት ቦታ በመቆም የአውሮፕላን ሆድ የሚተፋቸውን እንግዶች መጠባበቅ ቀጠል። ልክ ድሪም ላይነሩ ከፊት ለፊታችን እንደቆመ የሴኩሪቲ ሰራተኞች የተጠቀለለውን ግዙፍ ቀይ ምንጣፍ እየተረተሩ በጠያራው ጎማ ስር በትክክል አነጠፉ። የጀርመኑ የውጭ ጉዳይ ሚኒስቴር ባለስልጣንና አምባሳደር ኩማ ከምንጣፉ ዳር ሆኑ። ወዲያው ለእንግዶቹ የተዘጋጁ መኪኖች በሰልፍ መጥተው ቆሙ። ለዶክተር አብይ የተዘጋጀችው መኪና ከኛ ከጋዜጠኞቹ ፊት ለፊት ከአምስት ሜትር በማይበልጥ ርቀት መጥታ ቆመች። የድሪም ላይነሩ በር ተከፈተ። በአገር ባህል ልብስ ያማሩ የአየር መንገድ ሆስተሶች ግራና ቀኝ ብቅ ብለው ሰላምታ ሰጡ። ጠቅላይ ሚኒስትሩ
ከሩካን ቡድኑ አባሎቻቸው ጋር ካውሮፕላኑ ወረዱ። አቀባበል ያደረጉላቸው አቶ ኩማ ደመቅሳ ጋርም ወደ ተዘጋጀላቸው መኪና አመሩ። አንገታቸውን ዝቅ አድርገው ወደ መኪናው አዲገቡ ሲሉ ጋዜጠኞቹን ድንገት ተመለከቱ። ድንገት ሲያዩት ያሳዩትን ስሜት እንዴት ልግለጽ? ለካፈር ሲፈጩ እንዳደጉ ጓደኛ ማቾች ኦ በማለት በደስታ ጮሁ። መኪናው ውስጥ መግባታቸውን ትተው ሰላም ሊሉን መንገድ ጀመሩ። የራሳቸው ደህንነቶች እንቢ ብለው አገዷቸው። መኪናው ውስጥ እንዲገቡም አስገደዷቸው። እነሱንማ ሰላም ሳለጣል ሄደን ብለው መለሱ። አይቻልም የሚለው የደህንነቶቹ ክልከላ ቀጠለ። ዶክተር አቢ ሰላም ማለት አለብኝ በሚል ደህንነቶቹ አይቻልም በሚል እዚያው አጠገባችን ሲሟገቱና ሲገፋፉ አምባሳደር ኩማ ደመቅሳ ጣልቃ በመግባት የደህንነቶቹን ሐሳብ አጠናከሩ። አቶ ኩማ ቃል በቃል ያሉትን መስማት ባንችልም እነሱን ተዋቸው ዝም ብለው ወደ መኪናው ግባ የሚል እንደሚሆን ካገላለጻቸው እገምታለሁ። ለዚህም ነው ኮኤሜን ጋዜጠኞች አንዱ የአቶ ኩማን ስም በኃይል በመጥራት በኦሮምኛ ኃይለ ቃል የተናገራቸው። አዲሱ የመደመር መንፈስ ሰርጿቸው ይበልጥ መቀራረባችንና ማግባባቶችን ይፈጥራሉ በሚል ዲፕሎማት ሆነው የተሰየሙት ሰው ጎፈር ሆነውብን አረፉ። ጠቅላይ ሚኒስትሩ ተመለከቷቸው ከለከሉኝ በሚል ምልክት ነግረውን አጠገባችን ወደ ቆመችው መኪና ገቡ። ሁሉም እንግዶች ወደ ተዘጋጁላቸው ሌሎች መኪኖች በማብራት ቦታቸውን ያዙ። እንግዶቹ እስከሚንቀሳቀሱ ድረስ አምስት ጋዜጠኞች ጭር ባለው በበርሊን ቴጌን አውሮፕላን ማረፊያ ቆመናል። ሴኩሪቲዎች ምልክት ሰጡ። ሞተረኞችም መኪናዎችም ተንቀሳቀሱ። ጠቅላይ ሚኒስትሩ አንገታቸውን ዝቅ አድርገው እወዳችኋለሁ በሚል ምልክት አንድ እጃቸውን ልባቸው ላይ አኑረው ሌላኛው እጃቸውን እያወዛወዙ ሰላምታ ሰጡ። እኛም ለጠቅላይ ሚኒስትሩና ለእንግዶቹ እጃችንን በማወዛወዝ አጸፋውን መለስን። ክፍል አንድ የቴጌን አውሮፕላን ማረፊያ ትዕይንት በዚሁ ተቋጨ። ትዕይንት ክፍል ሁለት በበርሊን ብራንደንቡርግ አደባባይ። የአውሮፕላን ማረፊያው ትዕይንት ተጠናቆ ስንመለስ ባልደረባይ ኃይሉ አንድ የስልክ ጥሪ ተቀበለ። በዚህ ጉዳይ ቀደም ካሉ ቀናት አንስቶ ኢሳት ጋር በመተባበር ሲሰራ የነበረው የኤምባሲው ሰራተኛ አቶ ቴዎድሮስ ነው። ለጠቅላይ ሚኒስትሩ አቀባበል በብራንደንቡርግ አደባባይ ኢትዮጵያን ስለተሰባሰቡ ወደዚያው አምርተን ሽፋን እንድንሰጥ ነው እየጠየቀን። ኃይሉም በቴጌን አውሮፕላን ማረፊያ በሆነው ነገር እንደተከፋንና ትክክለኛ ስራ እንዳልተሰራ በግልጽ በመንገር በኢትዮጵያኑ የአቀባበል ሰልፍ ላይ እንደምንገኝ ምላሽ ሰጥ። ካሜራችንና መቅረጸ ድምፃችንን እንዳነገትን በኮንትራት ታክሲ ወደ ብራንደንቡርግ አቀና። ጠቅላይ ሚኒስትሩ ከጥቂት ሰዓታት በኋላ በአንጀላ ሜርከል የተጠራው የኮምፓክት አፍሪካ ስብሰባ ከመከፈቱ በፊት በአደባባዩ አቀባበል ሊያደርጉላቸው የተሰባሰቡ ኢትዮጵያውያንን ለማግኘት እንደሚፈልጉ ተነግሯል። በካርል ጎታር ላንጋዝ ዲዛይን ተደርጎ እንደ አውሮፓውያኑ አቆጣጠር በ1788 እና በ1791 መካከል የተገነባውና የመጀመሪያ የግሪኮች የመነቃቃት ግንብ በሚባለው በጥንታዊና ታሪካዊ የብራንደንቡርግ አደባባይ ሮናልድ ሬገንን፣ ቢል ክሊንተንን እና ባራክ ኦባማን ጨምሮ በርካታ የዓለማችን ሀያላን ሰዎች ቆመው ለሚሊዮኖች መልእክቶችን አስተላልፈዋል። ማክሰኞ ዕለት ኢትዮጵያን በዚህ ስፍራ መሪያቸውን ለመቀበል ሲገኙ ጠቅላይ ሚኒስትሩ የዓለማችን ታላላቅ ሰዎች በቆሙበት ቦታ ላይ ሆነው አጭር መልእክት ያስተላልፋሉ የሚል ግምት ነበረኝ። ሆኖም አስቀድሞ የቅንጅት ሥራ ባለመሰራቱ ይህ አልሆነም። ወደፊት ገፍተው ወደ ግንቡ መግቢያ በር እንዲመጡ ደህንነቶች አልፈቀዱላቸው። በግንቡ መግቢያ በር ስር ተሰባስበው በዝማሬና በአገራዊ ዜማ አቀባበል ሲያደርጉላቸው የነበሩ ኢትዮጵያውያንን በቅርብ በመጠጋት ሰላም ያሉትም ከደህንነቶቻቸው ጋር ተሟግተው ነው። ተውኝ እንጂ ልጨብጣቸው ልሳማቸው ሲሉ ይህ ዘጋቢ ከቅርብ ርቀት ሰምቷል። እናም ጠቅላይ ሚኒስትሩ ህዝባቸውን ለማግኘት ገፍተው በመምጣታቸው የእናቶ ኩማ የቴጌን አውሮፕላን ማረፊያው ክልከላ እዚህ ብራንደንቡርግ ላይ አልሰራም። ለተቃውሞ የወጡ የነበሩ ኢትዮጵያን ዲያስፖራዎች መሪያቸውን በፍቅር ለመቀበል በሚወጡበት ጊዜ የድሮውን የመፈራራትና የክልከላ ባህል ለማስቀጠል የሚሹት ብራንደንቡርግ ላይ አልተሳካላቸው። የራስን ህዝብ ፈርቶ በጥቁር መስተዋት ተደብቆ መሄድ ከነመለስ ጋር መቅረቱን ባይናቸው በብረቱ አዩ። ጠቅላይ ሚኒስትሩ ከህዝቡ ጋር እንደተነፋፈቀ ጓደኛም ሆነው ታዩ።
ሰባይ ተበቁን ነው እንግዲህ ሰላም ለማለት ነው እንኳን ደህና መጣ ኢሳቶች ነን ኢሳቶች ናችሁ አሁን ከተታ ያሰላለፈን ደራደ ሰላም መጣ ኢትዮጵያ አይ ታሰው ነው መለሰው ወደ አሁን ሳቸው ዶክተር አለ መሰሰማ ኢንተርቪው አለ ሰላምታ ላይ መጣው ሰላምታ ወጣ በጣም ደስ ብሎኛል እንኳን አየዋችሁ ጎንጣ ደስተኛ ነኝ ስለተገናኘን ደስተኛ ነኝ ሰላም ነን ጦማሪ ሲዩም ተሾበ እንዳረው በርግጥ የቀድሞ መሪዎች ቤተሰቦቻቸውን ጨምሮ በቅርብ ለሚያውቋቸው ሰዎች የሰውነት ባህሪና ስብዕና ይኖራቸው ይችላል እንደ ፖለቲካ መሪ ግን ከህዝብ የተነጠሉ አስፈሪ ጉዝ ፍጥረታት ናቸው በአጠቃላይ ምንም አይነት የሰውነት ለዛና ወዝ የሌላቸው ጉዝ ፍጥረታት ሆነውም አልፈዋል ታዲያ እንደ ዶክተር አብይ አህመድ አይነት የሰውነት ወዝና ለዛ ያለው መሪ ሲመጣ ሄደት ጥምጥም ትልበታል ትከሻውን አቅፈህ ጉንጩን እየሳምክ ጸጉሩን እየዳሰስክ ያገሪቱ መሪ ልክ እንዳንተ ሰው መሆኑን በተግባር ታረጋግጣለ የፖለቲካ ብቃትና ክህሎት ቀስ ብሎ ይደርሳል በመጀመሪያ የፖለቲካ መሪው ልክ እንዳንተ የሚታይ የሚዳሰስ የሚታቀፍ የሰውነት ወዝና ለዛ ያለው ሕያው ፍጡር መሆኑን ማረጋገጥ አለብህ እንደ ልዩ ፍጡር ስሜትን የማይጋሩ በደልና ጭቆናን ስትቃወም ለስርና ስደት የሚዳርጉ መሪዎች ነክሰው በቆዩበት ሀገር እንዲያለ አዲስ መሪ ሲመጣ በቅድሚያ ልክ እንዳንተ ሰው መሆኑን ባካል አቅፈህና ዳሰት አረጋግጣለህ ምክንያቱም ከፖለቲካ በፊት ሰውነት ይቀድም አይደለ ኢሳቶች ናችሁ አሁን ከተታ ያሰላለፈን ደራደ ኢትዮጵያ አይ ታሰው ነው መለሰው ወደ አሁን ሳቸው ዶክተር አለ መሰሰማ ኢንተርቪው አለ ሰላምታ ላይ መጣው ሰላምታ ወጣ በጣም ደስ ብሎኛል እንኳን አየዋችሁ ጎንጣ ደስተኛ ነኝ ስለተገናኘን ደስተኛ ነኝ ሰላም ነን ዛብሪ ባንክ ኢብራንድ ቡርጉ ክፍለት ይንት በዚህ ተቋጨ ጠቅላይ ሚኒስትሩ እጃቸውን ለኢትዮጵያኑ ያወዛወዙ ወደ አንጀላ ሜርከል ስብሰባ አመሩ መቸቱ ፍራንክፈርት የሆነው የትይንቱ የመጨረሻው ክፍል በማግስቱ ረቡዕ ሲካሄድም ወደ ስታዲየሙ ኮከብ የሌለውን ባንዲራ ይዞ መግባት አይቻልም ከሚል ክልከላ ጀምሮ አንዳንድ ሳንካዎች መፈጠራቸው በዝግጅቱ ላይ የተወሰነ ጥላ አጥልቶበታል። በተለይ በሰንደቅ ዓላማ በኩል ተከስቶ የነበረውና ብዙዎችን አበሳጭቶ የነበረው ችግር በተወሰነ ደረጃም ቢሆን እየተስተካከለ የመጣው ቅሬታው የቀረበላቸው እነ መዋዘ ጥበባት ዲያቆን ዳንኤል ክብረት በባንዲራ ዙሪያ ምንም አይነት ልዩነት እንዳይፈጠር በአደባባይ በማስታወቂያ መልክ እንዲነገር በማስደረጋቸው ነው። በተሰቀለው እስክሪን ላይ ሲተላለፍ የነበረው ቀረጻም ሚዛናዊ አለመሆኑ በርካቶችን አስቆጥቷል። ዶክተር አብይ የኢትዮጵያ ጠቅላይ ሚኒስትር እንጂ የአንድ ፓርቲ ሊቀመንበር አይደለም ያሉ በርካታ ታዳሚዎች በአስተባባሪዎቹ ሆነ ተብሎ ሸፍጥ እየተሰራ ነው ማለት በጩኸት እስከ ማውገዝ ደርሰዋል። በርካታ የተቆጡ ሰዎች በኢሳት የቀጥታ ስርጭት ካሜራ ላይ በራሳቸው በመግባት ቁጣቸውን ገልጸዋል። እዚህ ላይ በሚዲያዎች ላይ ተጥሎ የነበረውን ያድሮ ክርከራ ከማንሳት ጀምሮ የተጠቀሰውን የባንዲራና ሌሎች ችግሮችን በማስተካከል በኩል ለውጭ ጉዳይ ሚኒስቴር ዴኤታ ለወይዘሮ ብርቱካን አያና፣ ለውጭ ጉዳይ ሚኒስቴር ቃል አቀባይ ለአቶ መለስ አለም፣ ለዲያቆን ዳንኤል ክብረትና እንደ ወጣት ዘላለም ላሉ አክቲቪስቶች ላሳዩት ቅን ትብብር ምስጋና ማቅረብ ያስፈልጋል። በተረፈ ከታዳሚዎች የቀረቡትንም ሆነ ያስተዋልናቸውን ቅሬታዎች ሁሉ እዚህ በዘርዘሩ ጊዜም ቦታም ስለማይበቃ እንዲሁም ማሰሪያው ላይ በጠቅላይ ሚኒስትሩ ንግግር የተንጸባረቀውን የአንድነት መንፈስ ለመጠበቅ መንቢድ ለጊዜው ትተነዋል። አዎ፣ ከቴጌን አውሮፕላን ማረፊያ ጀምሮ ከልካይ በነበሩት በእናቶ ኩባ ደመቅሳና አስተባባሪዎች ውስጥ ባሉ ጥቂት ሰዎች በተላለፉ ተገቢ ያልሆኑ መመሪያዎች ሆን ተብሎ እንዲደበዝዝ ታስቦ የነበረውን የፍራንክፈርቱን ዝግጅት ዳግም ሚዛኑን ያስጠበቀውና ወደ ትክክለኛው ቦታ የመለሰው የጠቅላይ ሚኒስትሩ ንግግር ነው። እነ ዶክተር ወርቅነህ ገበየው በስም እየጠሩ ኢትዮጵያውያኑን እኛንም ሳሙን እንጂ ያሉ አቅፈው ሲስሙ፣ እናቶ ኩማ ግን አሁንም የድሮ ቦታ ላይ የቆሙ ይመስላሉ። ወይም የመደመሩን ካልኩሌተር አልተቀበሉትም ያሰኛሉ።
ከዘመኑና ከለውጡ ጋር ሜድ ያልቻሉ አካላት ደግሞ የእንቅፋት አለት ከመሆን ውጭ ፋይዳቸው ምንም ነው። ደግሞ አለው የጠቅላይ ሚኒስትሩ ንግግር ግን ይህን ሁሉ ቅሬታ ጠራርጎ ያስወገደ ነበር። እጆችን ሰጣት ጎራዴ መዘዘች፣ ለፍቅር ብተኛት ለጠብ አረገዘች። ይህንን እብደት ቢያይ ምን ይል አባዳኘው? እሳት ቢያንቀላፋ ገረባ ጎበኘው። የተከበራችሁ ወገኖቼ ሆይ፣ ከዚህ ሆናችሁ ስለ አገራችሁ ስትሰሙ በአንድ በኩል ትደሰታላችሁ፣ በሌላ በኩል ደግሞ ትከፋላችሁ። አንዳንድ ጊዜ ተስፋ ታደርጋላችሁ፣ ሌላ ጊዜ ደግሞ ተስፋ ትቆርጣላችሁ። ግን እርግጠኛ መሆን ያለባችሁ አንድ ነገር፣ ኢትዮጵያ ማንም ተነስቶ በወደደው ልክና መልክ እንደ ቂጣ ጠፍጥፎ የሚጋግራት የግል ርስት ሳትሆን ግን እርግጠኛ መሆን ያለባችሁ አንድ ነገር፣ ኢትዮጵያ ማንም ተነስቶ በወደደው ልክና መልክ እንደ ቂጣ ጠፍጥፎ የሚጋግራት የግል ርስት ሳትሆን ዘመናትን ያስቆጠረች ታላቅ ሕዝብ የመሰረታት ታላቅ ሀገር መሆኗን ነው። እሳት ቢያንቀላፋ ገለባ ጎበኘው እንዲሉ ለሁለት አስርታት ዙፋኗ ላይ ሰፈው ሀገሪቷ ሲሏት ስሟን ተጠይፈው፣ ይሄ ግን አንጓቦ የካባውን ኩራት እማምዬ እያለ በቁልምጫ ጠራት። ሀገሬ አንቀላፍታ ይሆናል እንጂ አልሞተችም። ኢትዮጵያ ደክማ ይሆናል እንጂ አልተሸነፈችም። እምዬ ቀጥና ይሆናል እንጂ አልተበጠሰችም። ተስፋ ሳንቆርጥ ሳንከፋፈልና ጊዜያችንን የማይጠቅም ነገር ላይ ሳናባክን ወገባችንን አጥብቀን ከሰራን አገራችንን ታላቅ ማድረግ የሚከብድ አይሆንም። ይህ ቃል ሕያው የሚሆነው በስራ ሲገለጽ ነው። በተግባር ያልተገለጸ ቃል ምውት ይሆናልና ለስራ በመነሳት በቃሉ ላይ ሕይወት የመዝራት ኃላፊነት የሁሉም ቢሆንም መንገዱን በማመቻቸትና ጎዳናውን በመጥረግ ረገድ መንግስት ያንበሳውን ድርሻ እንደሚወስድ ግልጽ ነው። ከመንግስት በበለስ ያሉ ተቋማት፣ ተፎካካሪ ፓርቲዎች፣ አክቲቪስቶችና አጠቃላይ ዜጎች ደግሞ የየራሳቸውን ድርሻ ለመወጣት የፊታቸውን መመልከት አለባቸው። ከያሊው የኋላው ከሌለ የለም የፊቱ እንዳለ የትናንት ታሪክ የሚያስፈልገን ካለፉ ስህተቶች ተምረንና በጎቹን ወስደን የወደፊት ጉዟችንን ብሩህ ለማድረግ ነው። ይሁንና ዲል ካርኒጌ የሞተን ውሻ የሚደበድም ማንም የለም ያሉት ሳይገባል፣ ታሪክን የምንጠቅሰው ትናንት ላይ ቆመን ለመነታረክና ለመረጋገም ብቻ ከሆነ ውድቀታችንን ከማፋጠን አልፈን ወደፊታችን አንዲት ጋት እንኳ መራመድ አንችልም። ታሪካችንን የምንጠቅሰው እንዲሁ ለመፎከር ከሆነም ሽለላችን መቀመጫ ገርቦ ክንብንብ ከመሆን አያርፍም። እግርን አጣጥፎ ተቀምጦ እኛ ስለ አክሱም ስልጣኔ ስናወራ አሜሪካ የምትባል ሀገር ከነመፈጠሯ መችታወቅ ነበር ብሎ መፎከር አንድ የሽሮ ጉርሻ ጠብ አያደርግም። የፈረሰን የአገር ቅጥር መስራት የሚቻለው የነሳን ባላጥን ፌዝና እንቅፋት በመቋቋም እንደነ ነህምያ በአንድ መንፈስ ለተግባር መነሳት ይቻል ብቻ ነው። ለዚህም ነው ጠቅላይ ሚኒስትሩ የመረጋጋሙን ባህል እንቀይረው እያሉት። ጨለማውን ለመክፈፍ ሻማ ማብራት እንጂ የጨለማውን ክብደትና ጽልመት መስበክ መፍትሄ አይሆንም። እኔ ለአገሬ ምን ሰራው በማለት እንጂ እነገሌ አገሬን ጉድ ሰሯት እያል ማዓት ብናወራ ጠብ የሚል ነገር ለኢትዮጵያ አይፈጥርም። ዶክተር አብይ በፍራንክፈርቱ ንግግራቸው እንዳሉት ፍትህና ዲሞክራሲ ስለፈለግነው አይመጣም። በማህበራዊ ሚዲያ ጧት ተዘርቶ ማታ የሚሰበሰብ ሰብልም አይደለም። ፍትህ የሚመጣው ዲሞክራሲ የሚመጣው ጠንካራ ተቋም በመገንባት ነው። ይህ ጠቅላይ ሚኒስትሩ የጠቆሙት አቅጣጫ ብዙዎቻችንን ያስማማናል ብዬ አምናለሁ። በሀገራችን ብልጭ እያለ ላለው ለውጥ ከሁሉም በላይ ዋስትና የሚሆኑን
ጠንካራና ገለልተኛ የፍትህና የዲሞክራሲ ተቋማት በአገራችን ሲቆሙ ብቻ ነው። ይህን ጉዳይ አስመልክቶ በምርጫ ቦርድ፣ በፍትህ፣ በመከላከያና በተለያዩ ዘርፎች ጠንካራ ተቋማት ለመገንባት ስራ እንደተጀመረ መግለጻቸው ይበልጥ የሚያሰኝና ኢትዮጵያችን ዲሞክራሲያዊት ሀገር ሆና ማየት የናፈቅን ሁሉ ሊያስደስተን የሚገባ ነው። በበኩሌ ልቤን በተስፋ ከሞላው የንግግራቸው ክፍል ውስጥ አንዱና ዋነኛው ይህ ነው። መንግስት ጠንካራና ገለልተኛ የፍትህና የዲሞክራሲ ተቋማትን ለማቋቋም ቁርጠኝነት ወስዶ እንቅስቃሴ ተጀምሯል መባሉ። በማግስቱ ለንባብ የበቃውና ስለ ፍራንክፈርቱ ዝግጅት ሰፊ ሽፋን የሰጠው እቁና ተነባቢው ፍራንክፈርት ጋዜጣ ኢትዮጵያን በተስፋ ተሞልተዋል ማለቱ የተስማማኝም ለዚሁ ነው። ይህ የጠቅላይ ሚኒስትሩ ተስፋም ከነዚህ ወሳኝ የፍትህ ተቋማት መካከል አንዱን ስለሚመሩት ጠንካራ ሰው ሹመት እዚያው ፍራንክፈርት ላይ ብስራቱን ብልጭ አድርጎ በመንገር የተጀመረ ይመስላል። አዎ፣ ከዝግጅቱ በኋላ ምሽቱን ሲጓዙ አድረው በማለዳው በአዲስ አበባ ፓርላማ የተከሰቱት ዶክተር አብይ የቀድሞ ህግ ባለሙያ ሴቶች ማህበር መስራችና ፕሬዚዳንት ወይዘሮ ማዛ ሸናፊን በጠቅላይ ፍርድ ቤት ፕሬዚዳንትነት በመሾም ሰበር ዜና አሰርተውናል። እንግዲህ አሁን ቢሮ ከገባ በኋላ ያለውን ሁኔታ ማጥናት አለብኝ፣ ሁሉንም መመርመር አለብኝ። አሁን ስልጣን የለቀቁትንም ፕሬዚደንት፣ ምክትል ፕሬዚደንት ጋር ቁጭ ብለን እንወያያለን። አስፈላጊ ከሆነ የቀድሞ የፍርድ ቤት ፕሬዚዳንቶች ጋር ውይይት እናደርጋለን። ምክንያቱም ያለውን ችግር መረዳት አለብኝ፣ የተሰሩ መልካም ነገሮችንም ማወቅ አለብኝ። ያንን ካጠናው በኋላ እንግዲህ በአጭር ጊዜ እንደዚህ አንድ ሁለት ሶስት ጉዳዮች ላይ አተኩራለሁ ብዬ ውሳኔ ላይ ለመድረስ እችላለሁ። አንድ ግን በእርግጠኝነት ከዛሬ መናገር የምችለው የህዝብ አመኔታ በፍርድ ቤቶች ላይ መመለስ አለበት። ይሄ የመጀመሪያው ስራዬ ነው የሚሆነው። ይህ ጅምር ጉዞ በትክክለኛ አቅጣጫ ሄዶ የብዙዎቻችን ህልም እውን ይሆን ወይ ለሚለው ጥያቄ መላሹ ጊዜ ነው። ቅኝቴን የምቋጨው መልካም ነገርን ማበረታታት ባህላችን እናደርግ ዘንድ የጠቅላይ ሚኒስትሩን ያለፈውን ሳምንት ረፍት 40 ቀናት በማስታወስ ነው። እሁድ ጣና፣ ሰኞ ላሊበላ፣ ማክሰኞ ፓሪስ፣ ረቡዕ በርሊን ፍራንክፈርት፣ ሌሊቱን በመጓዝ ሐሙስ ማለዳ አዲስ አበባ ፓርላማ ለጠቅላይ ፍርድ ቤት ፕሬዚዳንት ሹመት፣ አርብ የመከላከያ አደረጃጀትን ለማስተካከል ከኃላፊዎቹ ጋር ምክክር፣ ቅዳሜ ለቀድሞ ርዕሰ መስተዳድር ሽኝት ሁሉንም ወገን መሰብሰብ፣ እሁድ መቄዶንያ ጧሪ ያጡ አረጋውያንን ለመጎብኘት። እናመሰግናለን። በዚህ ቦታ በፊታችሁ ስቆም ሀገራችን በኢኮኖሚ በልጽጋ ሰላማችን ሙሉ በሙሉ ተሟልቶ ግጭት ጠፍቶ ዴሞክራሲ ጎልብቶ ሰብአዊ መብት በላቀ ሁኔታ ተከብሮ ቢሆን ምንኛ ደስ ባለኝ ነበር። ግን አይደለም። አሁን በእጃችን ያሉን ሁለት ነገሮች ናቸው፣ ነጻነትና ተስፋ። እነዚህን ሁለቱን ይዘን በትብብርና በአንድነት ከሰራን የምንሻት ኢትዮጵያን ከመፍጠር የሚያግደን ኃይል አይኖርም። ከአምስተርዳም በርሊን ፍራንክፈርት ደርሶ መልስ የሚለው የደረጃ ሀብት ወልድ ተጠናቋል። በዚህ ፕሮግራም ላይ ጥያቄዎች፣ አስተያየት ያላችሁ ካለ እናስተናግዳለን። እንግዲህ የዛሬው የማዕደ ኢሳት ዝግጅታችን ከሞላ ጎደል ይህን ይመስል ነበር። አብራችሁን ስለቆያችሁ እጅግ በጣም ደስ ብሎናል። በተከታዩ ሳምንት በሌላ ዝግጅት እስከምንዘጋጅ ሳምንቱ ለሁላችንም መልካም ነገሮችን ይዞ እንዲመጣ እየተመኘን በዚሁ እንሰናበታለን።